ጤና ይስጥልን ተመልካቾቻችን፣ አክብሮታዊ ሰላምታችን በያላችሁበት ይድረስ። ይህ የድሬዳዋ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር ሳሙኤል ወልደ ጻድቅ ነኝ። መልካም ቆይታም። ከከባቢ አየር ንብረት ለውጥ ጋር ተያይዞ የዓለማችን የሙቀት መጠን ከጊዜ ወደ ጊዜ እየጨመረ መምጣቱን አስመልክቶ በሞቃታማ አካባቢ የሚኖሩ ሰዎች የአኗኗር ዘይቤያቸውን ማስተካከል ይገባል ተባለም። ከፍተኛ የሙቀት መጨመር እስከ ሞት የሚያደርስ ችግር ሊፈጥር እንደሚችል የጤና ባለሙያዎች አሳስበዋል። ሊባኖስ ዮሴፍ ዝርዝሩን ታቀርብልናለች። በዓለማችን በከባቢ አየር ንብረት ለውጥ ሳቢያ በሚከሰቱ የተለያዩ ችግሮች ነዋሪዎች ከፍተኛ ጉዳቶችን እያስተናገዱ ይገኛሉ። በተለይ የአየር ንብረት ለውጥ ካስከተላቸው ችግሮች መካከል አንዱና ዋነኛው የዓለማችን የሙቀት መጠን ከጊዜ ወደ ጊዜ እየጨመረ መምጣቱ ነው። በሙቀት መጠን መጨመር ሳቢያ ዓለማችን ለነዋሪዎቿ ምቹ የመኖሪያ ስፍራ መሆን እየተሳናት እንደሚገኝ በመስኩ የተሰማሩ ልሂቃን ይናገራሉ። የሙቀት መጠን መጨመር በጤና ላይ ከፍተኛ ጫና እንደሚፈጥር የጤና ባለሙያዎችም ያስረዳሉ። ከፍተኛ የአካባቢ ሙቀት መጨመር በተለይ የተለያዩ የጤና ችግሮች ላሉባቸው የህብረተሰብ ክፍሎች ጫናው እንደሚበረታ የውስጥ ደዌ ስፔሻሊስት ሐኪም የሆኑት ዶክተር አለማየሁ ጌትነት ያስረዳሉ። የሙቀት መጨመር ማንኛውንም የህብረተሰብ ክፍል ሊያጠቃ ይችላል። ግን በዋናነት እድሜያቸው ከፍ ያሉ ማለትም እድሜ ከ65 ዓመትና ከዛ በላይ የሆኑ የህብረተሰብ ክፍሎች ህጻናት ማለትም እድሜያቸው ከ4 ዓመት በታች የሆኑ ተጓዳኝ የህክምና ችግሮች ያሉባቸው ማለትም የልብ ህመም፣ የሳንባ ህመም፣ የስኳር ህመም ያለባቸው እንዲሁም የተለያዩ መድኃኒቶች የሚወስዱ በተለይ ለልብ ህመም የሚያሸና መድኃኒት የሚወስዱ ሰዎች፣ የስነ አእምሮ ታካሚዎች እና ለስነ አእምሮ ተብለው የሚወሰዱ መድኃኒቶቹን የሚወስዱ ታማሚዎች ለከፍተኛ ሙቀት ተጋላጭነት ሊኖራቸው ይችላል። እንዲሁም ከፍተኛ ክብደት ያላቸው ሰዎች፣ እርጉዝ የሆኑ ወይም ደግሞ የጸነሱ እናቶች ከሌላው የህብረተሰብ ክፍል በተለየ ለሙቀት መጨመር ሊጋለጡ ይችላሉ። የሰውነት ፈሳሻቸው ዝቅ ያሉ ሰዎችም ከሌላው ሰው በተለየ የሙቀት መጨመር ሲኖር ከፍተኛ የአካባቢ ሙቀት በሚጨምርባቸው የመጀመሪያ ቀናት በተለይ ጫናው ይበረታል ያሉት ዶክተር አለማየሁ በድንገት የሙቀት መጠን ከጨመረ ከሰውነት የሚወጣው ላብ ብቻ በቂ ላይሆን የሚችልበት ሁኔታ ሊኖር ስለሚችል ሰውነት ሙቀት አምቆ ሊይዝ ይችላል ብለዋል። የሰውነት ከፍተኛ ሙቀት አምቆ መያዝም የተለያዩ ምልክቶችን እንደሚያሳይና በተጨማሪም ከፍተኛ ሙቀት የሰውነት ክፍሎቻችንን በመጉዳት ድንገተኛ ሞት ጭምር ሊያስከትል እንደሚችል ባለሙያው ገልጸዋል። የሰውነት ሙቀት በከፍተኛ መጠን መጨመር ማቅለሽለሽ ሊያመጣ ይችላል፣ ማስመለስ ሊያመጣ ይችላል፣ ከፍተኛ ራስ ምታት ሊያመጣ ይችላል፣ ማዞር ሊያመጣ ይችላል፣ የጡንቻ መሸምቀቅ ሊያመጣ ይችላል። ከዛም ከፍ ሲል ራስን መሳት እንደሚጥለው ሰው የማድረግ እና አንዳንዴም ተጓዳኝ የሕክምና ችግሮች ባሉባቸው ሰዎች ላይ ድንገተኛ ሞትም ሊያስከትል ይችላል ማለት ነው። ከሰውነት ክፍሎቻችን ላይ በዋናነት በሙቀት ይጠቃሉ ተብሎ በሙቀት የሚጠቁ የሰውነት ክፍሎቻችንን ስናይ በዋናነት ጭንቅላታችን፣ በሁለተኛ የጉበታችን፣ ኩላሊታችን እና አንዳንዴ ደም እንዲረጋ የሚያስፈልጉ የደም ክፍሎች በዋናነት ሊጠቁ ይችላሉ። ግን ጠቅለል አድርገን ስናየው ሙቀት ሁሉንም የሰውነት ክፍሎቻችንን ሊጎዳ ይችላል። የአካባቢ የሙቀት መጠን ሲጨምር የህይወት ዘይቤ ለውጥ አብሮ መኖር አለበት። በተለይ አሁን ላይ ያለውን ከፍተኛ ሙቀት ለመቋቋም ነፋሻማና ቀዝቃዛ የሆነ የስራና የመኖሪያ ቦታ መፍጠር ያስፈልጋል ያሉት ዶክተር አለማየሁ በርና መስኮትን መክፈት፣ በቤት ውስጥ ቆይታ ማቀዝቀዣዎችን መጠቀም፣ እንዲሁም አልኮል፣ ቡናና ሻይን የመሳሰሉ አነቃቂ ነገሮችን ማስወገድ ያስፈልጋል። በተለይ ማታ ላይ አልኮል አብዝቶ ጠጥቶ መተኛት ሙቀት ለሚፈጥራቸው ችግሮች ከፍተኛ ተጋላጭ ሊያደርግ ይችላል ብለዋል። በሙቀት ሳቢያ የሚከሰቱ የጤና ችግሮች ለመከላከል ቀዝቃዛ የሆኑ ፈሳሾችን በቀን በአማካኝ እስከ 4 ሊትር መውሰድ፣ ቀዝቃዛ ሻወር መውሰድ፣ ስስና ቀላል ልብሶችን መልበስና በዚህ ከፍተኛ የሙቀት ሁኔታ ውስጥ ከፍተኛ እንቅስቃሴዎችን ማለትም ስፖርታዊ እንቅስቃሴዎችን ማስወገድ ይገባል ብለዋል። በዚህ ወቅት አብዝቶ የላብ መጠን ሊወጣ ስለሚችልና የሰውነት ሙቀት ሊጨምር ስለሚችል ተመጣጣኝ እንቅስቃሴዎችን ማድረግ ይገባል። በተጨማሪም ወደ ውጪ ሲወጣ የፀሐይ መከላከያ ሳንስክሪን ለ
የቆዳ ጤንነት ተቀብቶ መውጣት እንደሚያስፈልግ የጤና ባለሙያው ይመክራሉ። አንድ ሰው የሙቀት መጨመር ጋር ተያይዞ የጤና ችግር ሲያጋጥመው በአቅራቢያው ያለ ማንኛውም ሰው ከጭንቅላት በታች ያለን የሰውነት ክፍል በቀዝቃዛ ውሃ የማቀዝቀዝና ወደ ሕክምና ቦታ እስከሚደርሱም ብዙ ፈሳሽ እንዲወስዱ በማድረግ ወደ ሕክምና ጣቢያ ማድረስ እንደሚገባ የሕክምና ባለሙያው አስገንዝበዋል። በከተማችን በዚህ የሙቀት ወቅት ጋር ተያይዞ ድንገተኛ የሰዎች ሞት መስማት መበራከትን አስመልክቶ አሁን ካለው የሙቀት ሁኔታ ጋር በቀጥታ ይገናኛል ማለት ባይቻልም የሙቀት መጠኑ መጨመርን አስመልክቶ ጥንቃቄ ማድረግ እንደሚገባ ገባም ዶክተር አለማየው አሳስበዋል። ሰዎች በድንገት ሊሞቱ ይችላሉ። በእኛ በትምህርታችን ሰደን ካርዲያክ ዲዝ ምንለው አለ ድንገተኛ ሞት ምንለው ዘርፈ ብዙ የሆኑ ምክንያቶች አሉት። ዋናነት ከልብና ከጭንቅላት ጋር ተያይዞ የሚመጡ ችግሮች በድንገት ሞት ሊያመጡ ይችላሉ። ግን አንዳንዴ ለሙቀት መመታት ተጋላጭ የሆኑ የህብረተሰብ ክፍሎች በድንገት ሊሞቱ ይችላሉ። ግን በድንገት የሞቱ ሰዎች በቅርብ ጊዜ እንደምንሰማው በድንገት የሞቱ ሰዎች ቀጥታ ከሙቀቱ ጋር የተያያዘ ነው ላንል እንችላለን። ግን ምናልባት ተጓዳኝ የህመም ችግሮች ሊኖርባቸው ይችላል። ስለዚህም በድንገት የአካባቢ ሙቀት መጨመር ሲኖር ያ ነገር ለድንገት ሞት አጋልጧቸው ሊኖር ይችላል። ግን የሙቀቱ መጨመር ቀጥተኛ ለሞቱ ምክንያት ነው ብለን ለማለት ግን እንቸገራለን። ያው ህብረተሰቡ እንግዲህ ያው ይሄ ባልተለመደ ሁኔታ ከቅርብ ጊዜ ወዲህ ያው ሙቀቱ እየጨመረ ነው። ቅድም እንዳልሽው ሙቀቱ ከ36 እስከ 40 ዲግሪ ሴንቲግሬድ እየጨመረ ነው። ይሄ ደግሞ ለማንኛውም የህብረተሰብ ክፍል ለጤና እክል ሊያጋልጥ ስለሚችል ህብረተሰቡ ቅድም ያልኳቸውን የመከላከያ መንገዶች ላይ አተኩሮ እንዲሰራ። ሌላኛው መጠቀስ ያለበት በዚህ ሙቀት በተለይ ትልልቅ ሰዎችና ህፃናት በጣም ተጋላጭ ናቸው። ምሳሌ ህፃናትንና ትልልቅ ሰዎችን መኪና ውስጥ ረስተን መሄድ የለብን። ለምን? መኪና ውስጥ ረስተን ብንሄድ የመኪና ውስጥ የሙቀት መጠን ከፍተኛ ስለሚሆን ጉዳትም ሊያስቸግር ይችላል ማለት ነው። ስለዚህ ህፃናት ልጆችን እና ትልልቅ ሰዎችን ኢቭን ከተኙ በኋላ ራሱ ደጋግሞ ማየት ያስፈልጋል። የሚተኙበትን ቦታ ነፋሻማና ቀዝቃዛ መሆኑን ማረጋገጥ ያስፈልጋል። የድሬዳዋ አስተዳደር የትምህርት ሙያ ምዘና ማዕከል የደንበኞቹን አገልግሎት ጥራትን፣ ቀልጣፋነትንና ተደራሽነትን ለማሳደግ እንዲቻል አዲስ የኤስኤምኤስ መልእክት መላኪያ ቁጥር ይፋ አድርጓል። ተቋሙ አገልግሎቱን የበለጠ ተደራሽ ለማድረግ በሌሎች ማህበራዊ ሚዲያዎችም ይሰራል ተብሏል። አስቻለው አበራ ዝርዝሩን ያቀርበዋል። የድሬዳዋ አስተዳደር ሙያ ምዘናና ማረጋገጫ ማዕከል በአዋጅ ቁጥር 16/2013 ዓ.ም የተቋቋመ ነው። ተቋሙ በተለይ በምስራቁ የሀገራችን ክፍል ሰፊ አገልግሎት እየሰጠ ቢሆንም ዲጂታል ቴክኖሎጂን በመጠቀምና አገልግሎቱን ለተጠቃሚዎች ከማድረስ አንጻር ውስንነቶች ነበሩበት። እነዚህን ውስንነቶች ለመቅረፍ ደግሞ ተቋሙ ደንበኞች ባሉበት ቦታው ነው መገልገል እንዲችሉ አዲስ የኤስኤምኤስ መላኪያ ቁጥር 9874 ይፋ አድርጓል። ይህንን ኤስኤምኤስ ከድሬዳዋ ዩኒቨርሲቲ ባለሙያዎች ጋር በትብብር እንደሰራውም ተነግሯል። የድሬዳዋ አስተዳደር የሙያ ብቃት ምዘና ማዕከል ማረጋገጫ ዳይሬክተር የሆኑት አቶ ሰይፈዲን አብደላ ስለ ማዕከሉ ይናገራሉ። እንግዲህ ያው ተቋሙ በአዋጅ ቁጥር 16/2003 ነው የተቋቋመው። ከተቋቋመበት ጊዜ ጀምሮ ያው ማኑዋል በሆነ መልኩ ጥሪ በማስታወቂያ ምዘና፣ ሁሉም ነገር በማስታወቂያ ሲሰራ ነበረ። እንግዲህ ማዕከላችን አሁን ከምስራቅ ኢትዮጵያ ካሉ ማዕከል የተሻለ ማዕከል በመሆኑ ከአጎራባች ክልሎችም ጭምር ወደ እኛ መጥቶ የሚመዘኑበት ሁኔታ ነው ያለው። እንግዲህ ያው ይሄ ጥሩነት የሚያሳይ ነው። ይሄ ጥሩ አድርጎ ለመቀጠልም ደግሞ ሌላ ነገር ያስፈልጋል። ምክንያቱም አሁን የኑሮ ውድነቱ በጣም ጨምሯል። ከዚህ አንጻር ተመዛኞቻችን ባሉበት ሆኖ ከተመዘገቡ በኋላ ባሉበት ሆኖ መቼ እንደሚመዘኑ የት እንደሚመዘኑ እንዲያውቅ ጥረት እያደረግን እንገኛለን። መጀመሪያ ቅድም እንዳልኩ እንግዲህ በማስታወቂያ ቦርድ ነው። ለምሳሌ ከአሰበ ተመሪ ወይም ከጭሮ ተነስቶ አንድ ሰው መጥቶ እዚህ ማስታወቂያ አይቶ መቼ እንደሚመዘን የት እንደሚመዘን ለይቶ ወደ ይመለሳል። ሲመጡና ሲመለሱ ያው ኮስ ያወጣሉ። አሁን ያመጣ ነው ቴክኖሎጂ እንግዲህ ያው የተለያዩ ቴክኖሎጂን ለማምጣት እየሞከርን እንገኛለን። ያው ያመጣ ናቸው አለ በቀጣይ የምንተገብራቸው አሉ።
ይሄ የመጀመሪያው ያው በቴሌግራም በፌስቡክ በድረገጽ ጭምር እንትን እያደረግን እንገኛለን። አሁን ለየት ባለ መልኩ ያው ኤስኤምኤስ እንግዲያ ተቋም ኤስኤምኤስ መጠቀም ከኢትዮጵያ ካለው የሙያ ብቃት ማረጋገጫ ማዕከል የመጀመሪያ ነው የሚያደርገን እና አዌርነስ ለመፍጠር ነው። ኤስኤምኤስ ያው ለባለሙያዎችም ያው የድሬዳዋ ዩኒቨርሲቲ ናቸው በጣም እገዛ ትልቅ እገዛ ያደረጉልን። የድሬዳዋ ዩኒቨርሲቲ ከባለሙያ እስከ ዶክተር ደረጃ ያሉ ሰዎች ናቸው ይህንን ያገዙን፣ በነፃ ነው የሰሩልን። ኃላፊው ጨምረው እንዳሉት ወደፊት የሙያ ምዘና ማዕከሉ በሶስት ቋንቋዎች ምዘና ለመስጠትና በቴክኖሎጂ ተደራሽ ለመሆንም ይሰራል አለባቸው። ምክንያቱም በቀን ከ60 ከ70 80 በላይ እንመዝናለን። እነኚህ 70 እና 80 የሚሆኑ ልጆች ወደ እኛ ጋር መጥቶ ሳይጨናነቁ ወጪ ሳያወጡ ባሉበት ሆኖ በፈለጉት ቋንቋ እንግዲህ ድሬዳዋ አስተዳደር በአዲሱ ቻርተር አዋጅ ገና በሂደት ላይ ያለው ቻርተር አዋጅ ላይ የስራ ቋንቋም ሶስት እንደሆነ ያው እዛ ላይ የተቀመጠ ራፉ ላይ አለ። በዛ መሰረት ያው እኛም በሶስቱም ቋንቋ ጥሪ እንዲደርሳቸው የማድረግ ስራ እንገኛለን። ይህም በሶማለኛ በአፋን ኦሮሞና በአማርኛም ጭምር እንግሊዝኛም ለማካተት እየሞከር ነው። ምክንያቱም ያው ሶስቱም የማይችሉ ካሉ አራተኛው እንግሊዝኛውም ተረድቶ ቦታውን እና የመቼ እንደሆነ አውቆ እንድመዘኑ ለማድረግ ነው ይህንን ፕሮግራም ያዘጋጀ ነው ማለት ነው። የምዘና ማዕከሉ ዳይሬክተር አቶ ሰይፈዲን አብደላ ወደፊት የማዕከላችን አገልግሎት ለማግኘት ለሚፈልጉ ደንበኞች በፌስቡክ፣ በቴሌግራም፣ በዋትሳፕ እና በሌሎች ማህበራዊ ሚዲያዎች መጠቀም የሚቻልበት ሁኔታን እያመቻቹ እንደሆነ ነው የተናገሩት። እንግዲህ ያው እንግዲህ መረጃ ለህብረተሰብ የምናደርስበት አንዱ አሁን በጀመረው ሂደት ነው። ሌላም በሶሻል ሚዲያም በሬዲዮም በቴሌቪዥንም ህብረተሰቡ ጋር እንዲደርስ የማድረግ እቅድ አለን። ይሄ አሁን በአመት ወይም አንድ ጊዜ ሁለት ጊዜ ህብረተሰቡን ኮሚኒኬት እናደርጋለን ብለን እናያቀድ ነው። የአሁኑም ያ ነው። በቀጣይ እንግዲህ ይህን በደንብ እንዲረዱም ጭምር ተመዛኞቻችንን በየጊዜ ሞባይላቸውን እንዲያዩ የማድረግ ስራ ይሰራል ማለት ነው። ምክንያቱም አሁን ሞባይላቸው የማየት የኛን ኤስኤምኤስ እዚህ ላይ የተጠቀሰው 9874ቱ የምንድን ነው የሚለው ነገር የማሳወቅም ስራ ይሰራል። ምክንያቱም በዛ ሜሴጅ ሲገባ የምዘና ማዕከል ነው ብሎ ሁሉም ህብረተሰብ እንዲረዱ የማድረግ ስራ ይሰራል። የድሬዳዋ አስተዳደር የሙያ ምዘናና ብቃት ማረጋገጫ ማዕከል በምስራቅ ኢትዮጵያ አገልግሎት እየሰጠ ሲሆን 9874 የአጭር ኤስኤምኤስ መልእክት መላኪያ ቁጥርን ይፋ አድርጓል። ድሬዳዋን ወደ ቀድሞ ውብ፣ ጽዱና ለኑሮ ተስማሚ የሆነች ከተማ ለማድረግ የጀመርኩትን ጥረት አጠናክሬ እቀጥላለሁ ይላሉ ወይዘሮ ሀይመት አብርሃም። ወይዘሮዋ በድሬዳዋ አስተዳደር 03 ቀበሌ መሀል ከዚራ የቆሻሻ ቦታን በራስ ተነሳሽነት ውብና ጽዱ በማድረግ ውጤታማ ሆኗል። ወይዘሮ ሀይመት ከድሬዳዋ አስተዳደር ብዙሃን መገናኛ ድርጅት ጋር ቆይታ አድርገዋል። ነጃት ተገኔ አነጋግራቸዋለች። ዝርዝሩን አብረን እንከታተለው። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ። ሀይመት አብርሃም ትባላለች። በ03 ቀበሌ መሀል ከዚራ በብስራተ ገብርኤል ትምህርት ቤት መግቢያ ኮብልስቶኑን ወረድ ብሎ በ300 ካሬ ሜትር ላይ አረንጓዴ የለማበት ቦታ ሀይሚ ፓርክ የሚል እናገኛለን። ይህ ቦታ ቀድሞ ብዙ ዓመት ያስቆጠረ ቆሻሻ መጣያና ለአይን የማይማርክ ቦታ ነበር። ብዙ ሰዎች ወደ ኮኔል ታይዋን ለመሻገር የሚጠቀሙበት እንዲሁም ተማሪዎች የሚተላለፉበት መንገድ ነው። ታዲያ በዚህ መንገድ አንድ አፍታ ሮጦ ለማለፍ ከቆሻሻው ሽታ የተነሳ አፍንጫ ተይዞ ነበር ዋናውን የአሸዋ መንገድ የሚያቋርጡት። ይህንን የተመለከተችው አርቆ አሳቢዋ ሀይመት አብርሃም ቢያንስ የተወሰነው ቦታ መጽዳትና መልማት፣ ሰዎችም ለአይን የሚማርክ ነገር እያዩ ማለፍ እንዳለባቸው በመወሰን ወደ ልማቱና ጽዱ ወደ ማድረግ ስራ እንደገባች የቀድሞውን እንዲህ አስታውሳለች። እንደምታየው እንግዲህ ቀደም ሲል ቆሻሻው ከዚህ ፊት የነበረውን ቦታ ላይ ቆሻሻ መድፊያ የነበረ ነው ይሄኛው። ይሄ ደግሞ አሁንም በአንድ ሜትር ርቀት ባልሞላ ላይ እንደዚሁ ቆሻሻው እየተደፋ ነው። ቢያንስ አሁን ለአይን የሚያምር ነገር እየሆነ ነው። ከመጀመሪያው ቆሻሻውን ማጽዳቱ ብቻ ረጅም ጊዜ ፈጅቷል። እያቃጠልን ሲቻልም ጎርፉ በመጣ ጊዜ የሚቻለውን እየወሰደ የቀረው እየተረፈ በየሳምንቱ እያጸዳን እዚህ ጋር ደርሰናል። እኔን እንደዚህ አይተሽኝ ራሱ ማታምኙ አይነት ሁኔታ ሁሉ አለ። ጠዋት 12 ሰዓት ላይ እኔ እዚህ ጋር ስመጣ ወደ ታይዋን የሚያቋርጡ ወደ አሸዋ ወደ ተለያየ ቦታ የሚሄዱ አባቶች አሉ፣ እናቶች በዚህ የሚያልፉ፣ ግማሹ ያግዘኛል ቆሞ፣ ግማሹ ሞራል ሰጥቶኝ ያልፋል። እና ብዙ ነገሮችን አልፌ ቦታውንም አስመልክቶ
ብዙ ነገሮች ውጣ ወረዶች ገጥመውኝ ነበር። እግዚአብሔር ይመስገን እንግዲህ እንደ እግዚአብሔር ፍቃድ እዚህ ጋር ደርሻለሁ። የዛሬ 4 ዓመት የተጀመረ ነው። ለሃይመት አንድ ጥያቄ ያነሳንላት ዛፍ መትከል በጎርፍ ተጠቂ ከመሆን እንደሚከላከልና በድሬዳዋ ለብዙ ሰው ህልፈትና ንብረት መውደም ምክንያት የሆነውን የ1998ቱ ሐምሌ 28 ዕለት የተከሰተውን የጎርፍ አደጋ መጥፎ ትዝታ አነሳንላት። ስለ ጎርፍ በጣም ከባባር ትዝታዎች አሉኝ። የመጨረሻው ጎርፍ ድሬዳዋ ላይ የተከሰተው ጎርፍ ብዙ አደጋ ያደረሰ ጊዜ የቤታችን የመጀመሪያ ልጅ ታላቅ እህቴ ኮካኮላ ፋብሪካ ማኔጀር ነበረች፣ ወይዘሮ ሙሉ መቤት ሰምተች ሊሆን ይችላል። እሷን አጥተናል በዚህ ጎርፍ። እዚህ ቦታ ላይ ደግሞ ስራ ስሰራ ያንን መጥፎ ትዝታዬን በጥሩ ለመተካት እያሰብኩ ነው። ሁልጊዜም ለእኔም ሆነ ለቤተሰቦቼ ጎርፉ የተወብን ጠባሳ አለ። ብዙ የድሬዳዋ ህዝብ ደግሞ በዚህ ሰለባ ሆኗል። ብዙዎቹ ቅሬታ አላቸው ያው ጎርፉን በሚያዩ ጊዜ። እኔ ግን አሁን ጎርፍ ሲመጣ የተተከሉት ችግኞች ተወስደው ለምነቱ እንዳይጠፋ ውበቱን እንዳያጣ ከመንከባከብ ጋራ ልሄን ከአሸዋው ጋራ ነው ማደርገው፣ ከምተክለው ነገር ጋር ነው ማደርገው። በተለይ በዚህ አመት ደግሞ ይሄ ሁለቱ ክፍል የጋቢውን ሽፋን እንዲያገኝልኝ ጥያቄ እየጠየቅኩ ነው። ማለት ብዙ ለፍተሽበት በትንሽ ደቂቃ የሚመጣው ጎርፍ ከ60 ችግኝ በላይ ይዞ ሄዷል ባለፈው ጊዜ። ስለዚህ ያው ይሄንን ነገር በዚህ ደረጃ የማሳመርና የማስተካከል ስራ አሁን እንደምታየው እየሰራው ነው፣ እየተለወጠ ነው። ሃይመት ይህንን የአረንጓዴ ልማት ስራ ስትሰራ 4 ዓመታትን አስቆጥራ አሁን ላይ በጥቂቱም ቢሆን የእጆቿን ፍሬ እያገኘች እንደሆነና በዚህ ስራዋ ደስተኛ እንደሆነችም ትናገራለች። ይሄ በጣም ከፍተኛ እንዴት ቢል ልጅ ወልዶ እንደማሳደግ ነው። በቃ አንድ ልጅ ከህፃንነቱ ጀምሮ በሆድሽ ተሸክመሽ ከዛ ጡት አጥብተሽ አሳድገሽ ሲራመድ ማየት እንደሚያስደስተው ሁሉ ይሄ ችግኝ ከባዶ ሜዳ፣ በተለይ ይሄ ቦታ ከገደልነቱን ባሻገር ቆሻሻው በከፍተኛ ሁኔታ የተከመረበት ስለነበረ ቆሻሻው ከተጠረገ በኋላ አሸዋውና ደረቅ የሆነው መሬት ላይ ተክል ማብቀል አይቻልም ነበር። ስለዚህ የገበሬ አፈር በግዢ መጥቶ መጀመሪያ የሙሌት አፈር ሴሌክት የሚባል አስግዘን በሲኖትራክ እያጋዝን ማለት ነው። ሲቀጥል ደግሞ የገበሬ አፈር ከሌላ ቀበሌ ከሌላ ገበሬ ማህበር አካባቢ ተገዝቶ መጥቶ ነው ተሞልቶ የተተከለውና በዚህ ደረጃ ያደገው እንጂ አሸዋ ነው አካባቢው የነበረው። ከቆሻሻ መጣያነቱን ባሻገር እንደዚህ ለተክል ይሆናል ተብሎ የሚጠበቅ ቦታ አልነበረም። ሌላው አሁን በምታየው ደረጃ ፓፓየው ሙዙም እየደረሰ ነው። ሎሚ በርካታ አለ። ወደ ታች ደግሞ ሌሎችም አሉ፣ ቀስ ብለን እናያቸዋለን። በከፍተኛ ሁኔታ ነው እኔ ደስታ የሚሰጠኝ ይሄ ነገር። በህይወቴ ካደረግኩት ነገር ሁሉ የመጨረሻ ደስታ የሚሰጠኝ ነገር ነው። በዚህ ጎዳና ዞትር የሚተላለፉት የአካባቢው ነዋሪዎች ስለ ሃይሚ ፓርክ ጎዳናው ከዚህ ቀደም የነበረበትን ሁኔታ አስታውሰው አሁን ላይ ጥሩ ነገር እያዩ በመንገድ እንደሚያልፉ ተናግረው አስተዳደሩም ሃይሚን እንዲያበረታታና እንዲያግዝ ጥሪ አቅርበዋል። እኔ ቦታ መጀመሪያ እዚህ ከመንገድ ታይዋን ሄድቼ ቦታ ባዶ ነው፣ ቆሻሻ ምናምን ቀሮራ እዚያ ወደቀን፣ ቦታ ጥሩ አይደለም። አሁን ላኪን ከዛ እንሄደን እኔ በደንብ ኮንጋሽን ቦታ ጥሩ ነው። አይ ሃይሚ ሴት ነው። አሁን እንደ ፓርክ ስሰራ ማንጎ፣ ሙዝ ጥሩ ሰራ እንደግፋልን። ስለ ሴት ነው ሞራልን ሰጣው። አይ ሰራች ቦምባ ሰራች። ሴት ነው መደገፍ በደንብ ያስፈልጋል። ይኸው እሷ የሰራቸው ውጤት ዛሬ ይኸው ለሁሉም ነገር የራበው እንኳን ገብቶ ይበላል። እንኳን ሌላ ቆሻሻ ጎርፍ መጣያ ቆሻሻ መጣያ መድፈያ ነበረ። የፍየል ፈረስ ይሄ ምን ሁሉ ነገር እዚህ ይደፋ ነበረ። ይሄ ራሱ ተማሪው እንኳን መተላለፍ አይችልም ነበረ። አሁን ግን መስገጃው እንኳን ልጆቹ እዛ ይሰግዳሉ። እሷ በሰራቸው ውጤት እየሰገዱ ነው። እዚህ መስራት የሚማሩት ተማሪ የማታ ተማሪዎች እዚህ ድረስ እንኳን እየሰገዱ ነው። በፊት እኮ ዝም ብሎ ቆሻሻ መድፊያ ነበር፣ ከብት ምናምን በየአመት ባሉ የሚታረደው በሬ ፍየል እዚህ ጋር ይደፋ ነበር። እሷ ካረፈች ይኸው ፓፓዬ አሁን አላየሽም? ለምን ምን የሚያካክል ፓፓዬ ቦምባ አስገብታ ሁሉ እንደው መንግስት ድጋፍ መስጠት አለበት። እኔ በጣም አድናቂዋ ነኝ። እንኳን አይደለ የወንድ የሴት እኔ በጣም ይበዛብኛል። እዚህ ጋር የቡና ተላ፣ ቆሻሻ፣ የጠላ ተላ፣ ናሩን ምኑን አንድ ቀን ስጠር ገርሙኝ ደነገጥኩኝ።
በዚህ ሰልፍ ማለት ነው። እኔ አላቃተም በዚህ ሰልፍ ብቻ ሁሉ ስለማደንቃት ብቻ በግድ ነው ሰላም ማለት ማለት ነው። እነቴ ነው በዚህ ለማለፍ ሰው ይጠየፋል። እዛ ያ ሁሉ ቆሻሻ ስታሁን ያ ሁሉ ውሃ እየጠጣች ቁንጣዋ ለብሳ ወገዋን አስራ በጣም አደንቃታለሁ፣ አድናቂ ነኝ። አሁን ለዚህም ነው የሁሉ ስራ ትቼ እንደው አንድ ቀን ምስክር ትሆኛለሽ ይሄ ብቻ ይሄንን እንዴት እንደዚህ ልታረግ ይቻልሽ ይሄ ሁሉ ብስላት በቃ እኔ ድሪዳዋ እንድታምር ጥሩ ውብ እንዲኖራት ነው የምፈልገው። እህቶቼም ወንድሞቼም ሁሉ የኔ ይዞ እንዲያልፍ እንደዚህ ለአይን ማይስብ ቆሻሻ ነገር ማየት አልፈልግም፣ እናንተም እንደዚህ አጽዱ አለችኝ። እኔ ሁሌ ከማርያም ወጥቼ በዚህ ነው የማልፈው እና በጣም ደስ ትለኛለች። አድናቂዋ ናት ከሚበዛ ከመጠን በላይ። በህገወጥ የሰዎች ዝውውር ዙሪያ ከሶማሌ ክልል አጎራባች ዞንና ከድሬዳዋ ለተውጣጡ ነዋሪዎች ስልጠና ተሰጥቷል። አይኦኤም የተባለ ግብረሰናይ ድርጅት ከኢትዮጵያ መንግስት ጋር በመተባበር በሁሉም ቦርደር መውጫና መግቢያ አካባቢ ለሚኖሩ ነዋሪዎች በተመሳሳይ ሰዓት ስልጠናውን እየሰጠ ይገኛል። በተሻሻለው አዋጅና ህገወጥ የሰዎች ዝውውር ህግ ዙሪያ በቂ ግንዛቤ እንዲኖራቸው ታስቦ የተዘጋጀው ስልጠና መሆኑን የጠቀሱት የድሬዳዋ ይግባኝ ሰሚ ፍርድ ቤት ፕሬዝዳንት አቶ ነጂብ እድሪስ ናቸው። ስልጠናው በሁለት ዙር የታለመ ነው። በመጀመሪያ ዙር ላይ ማህበረሰቡ ከደወልኔ ጀምሮ እስከ ይሄ በቦርደር ኤሪያው ላይ በቦርደር ላይ ያለውን ችግር ለመቅረፍ የተጎጂዎችን እነዚህ ህገወጥ ሰዎች ዝውውር ራሳቸው ላይ ጉዳት ይደርስባቸዋል። መንገድ ላይ ከተያዙም ይጎዳሉ። በመንገድ ላይ የሚጎዱ አሉ። በጣም ሴንሲቲቭ የሆኑ አሉ። ሴቶች፣ ህጻናቶች በዚህ ውስጥ ይካተታሉ እና እነዚህ ሰዎች ችግሩን ኦብዘርቭ የሚያደርጉት በዛ አካባቢ የሚኖረው ማህበረሰብ ነው። ስለዚህ ያ ማህበረሰብ መጀመሪያ አዌርነሱን ማግኘት አለበት። በቅርበት የሚያገኘውም ይሄ ማህበረሰብ ስለሆነ ሌላው አጋር ነውና አይኦኤምም ቢሆን መንግስት አካላቶችም ቢሆን በሁለተኛ ደረጃ ላይ የሚመጡ ናቸውና ማህበረሰቡ ራሱን ችግሩን ተረድቶት ማህበረሰቡን ከመርዳትም ሆነ ህገወጥ ዝውውርን ከመግታት አኳያ የራሱን ሚና እንዲጫወት ታስቦ የተዘጋጀ በመሆኑ ሰልጣኞቹ ከአጎራባች ክልል የተውጣጡ መሆኑን ያወሱት አቶ ነጂብ መንግስት በቀጣይ ለሚያደርገው ጥብቅ እርምጃ በድንበር አካባቢ የሚኖሩ ነዋሪዎች ሚና ከፍ ያለ ነው። ህገወጥ ስራ የሚሰሩትንም ሆነ አካላቶችን በህገወጥ የሰዎች ዝውውር ሰለባ የሆኑትን ዜጎች የመጠበቅ ኃላፊነት በቀጣይ በእነዚህ ሰልጣኞች ላይ የሚወድቅ ይሆናል ተብሏል። ባልደረባችን ሙሉ አለም ሰለሞን እንደዘገበው ይህ ችግር ያው መቼም ማቆም አይቻልም፣ ከምንጩ ማድረግ አይቻልም እና ለመቀነስ እስከታሰበ ድረስ ችግሩን ተቆጣጥረው በተሻለ መቀነስ እንዲችሉ ነው። በተለያየ ስቴክሆልደሮች አላቸው፣ የተለያየ አደረጃጀት አላቸው። የተለያየ ከሴቶች፣ ከሸማግሌዎች፣ ከሃይማኖት አባቶች፣ ከወረዳ አስተዳዳሪዎች፣ ከቀበሌ አስተዳዳሪዎች ጭምር የተካተቱበት በመሆኑ ከፍተኛ ሚና አላቸው። ሚናቸው ምንድን ነው? የሚቻልበትን ይህን ምንድን ነው ለመቆጣጠር ነው። ህገወጥ አዘዋዋሪዎችንም ሆነ የሚዘዋወሩትም ችግሩ ሲከሰትንም ተባብረው ለሚመለከተው አካል ሪፖርት አድርገው ተጎጂም ካለ ተጎጂው ሪፈር የሚደረግበት ሕክምና የሚፈልግ ካለ ወደ ሕክምና የሚያገኝበት ተመላሽ ካለ ተመላሹ ላይም ካምፕ አለ ድሬዳዋ ላይ እንደምታውቀው ለድሬዳዋ ሶሻል ማህበራዊ ቢሮ ጋር በመተባበር ከሶማሌ ክልል ማህበራዊ ቢሮ ጋር በመተባበር ከፖሊስ ጋር በመተባበር ከፌዴራል ፖሊስ ጋር በመተባበር ከኢሚግሬሽን ሰራተኞች ጋር በመተባበር ለሚመለከተው አካል ለማድረስ እንዲቻል ነው ሚናቸው። ይህ የድሬዳዋ ቴሌቪዥን ነው። ከውጭ ዜና ምንጮች ወዳገኘናቸው መረጃዎች አልፋሉ። በሩዋንዳና በዲሞክራቲክ ኮንጎ መካከል የነገሰው ውጥረት ያሳስበኛል ሲሉ የአፍሪካ ህብረት ሊቀመንበር ተናገሩ። በሩዋንዳና በዲሞክራቲክ ኮንጎ መካከል እየጨመረ ያለው ውጥረት በጣም እንደሚያሳስባቸው የአፍሪካ ህብረት የወቅቱ ሊቀመንበር የሴኔጋሉ ፕሬዝዳንት ማኪ ሳል ገልጸዋል። ዝርዝሩ እንደሚከተለው ይቀርባል።
በዲሞክራቲክ ሪፐብሊክ ኮንጎ ምስራቃዊ ክፍል ከቅርብ ቀናት ወዲህ በአማጽያኑና በኮንጎ ጦር መካከል ከባድ ውጊያ መካሄዱን መረጃ እየወጡ ነው። በዚህም ሀገሪቱ ያለችውን ችግር በሰከነና በሰላማዊ በሆነ መንገድ እንዲፈቱ ሊቀመንበሩ ጠይቋል። ሁለቱ ሀገራት በቀጠናዊ አሰራርና በአፍሪካ ህብረት ድጋፍ አማካኝነት ችግራቸውን በሰላማዊ መንገድ ሊፈቱና ተረጋግተው ሊነጋገሩ ይገባልም ነው ያሉት ሊቀመንበሩ። ይህ በእንግዲህ እንዳለ ሩዋንዳ ለኤም 23 አማጽያን ድጋፍ ታደርጋለች በተባለ ጉዳይ ላይ ምርመራ እንዲደረግ አሜሪካ ጠይቃለች። የአሜሪካ ሴኔት የውጭ ጉዳይ ኮሚቴ ሊቀመንበር ሴናተር ቦምብ ሜንዴዥ የሩዋንዳ መንግስት በዲሞክራቲክ ሪፐብሊክ ኮንጎ የኤኤም 23 አማጽያን እየደገፈ ነው በሚል ጉዳይ ላይ ምርመራ እንዲደረግ ጠይቋል። ቦምብ ሜንዴዥ ቅዳሜ ዕለት በሰጡት መግለጫ በኪጋሊ እንደሚደገፍ የሚነገርለት የኤኤም 23 አማጽያን ቡድኑ በኮንጎ ወታደሮች፣ በተባበሩት መንግስታት የሰላም አስከባሪ ኃይሎች እና በሲቪሎች ላይ ጥቃት ማድረሱን አስደንጋጭ ነው ሲሉ ተናግረዋል። ሜንዴዥ በቡድኑ ሲረዱ የተገኙ ግለሰቦች ተጠያቂ ሊሆኑና ማዕቀብ ሊጣልባቸው ይገባል ብለዋል። ባለፉት 10 ዓመታት ውስጥ በአማጽያኑ የተሰነዘረ ከፍተኛ ጥቃት በተባለለት በዚህ ጦርነት አማጽያኑ በሰሜን ኪቩ ግዛት ሩት ሹሩ አካባቢ የሚገኘው የሮማን ጋምቦ ጦር ሰፈር ለአጭር ጊዜ ቢሆንም በቁጥጥር ስር መዋላቸው ችለው እንደነበረ ተገልጿል። አማጽያኑ አብዛኛውን አጎራባች አካባቢዎች ይቆጣጠሩ ተብሎ እንደሚጠበቅም ሮይተርስ ዘገባውን አመላክቷል። በጥቂቱ የተደናገጠችው ኪንሻሳ ኪንጋሊ አማጽያኑ እንቅስቃሴ ትደግፋለች ስትል ከሳለች። በኪንሻሳና በኪጋሊ መካከል ያለው ግንኙነት በዚህ ሂደት እያሽቆለቀለ የመጣ ሲሆን አሁን ላይ ዲሞክራቲክ ሪፐብሊክ ኮንጎ የሩዋንዳ አምባሳደር ጠርታ ማነጋገሯ እንዲሁም የሩዋንዳ አየር መንገድ ወደ ኮንጎ ወደሚደረገው በረራ ማገዷን ውጥረቱን ይበልጥ እንዳባባሰው ተገልጿል። ከተከሰከሰው የኔፓል አውሮፕላን አደጋ የ14 ሰዎች አስክሬን ተገኝቷል። አውሮፕላኑ በዕለቱ 22 ሰዎችን አሳፍሮ ሲበር መሰወሩ ይታወሳል። ዝርዝሩ እንደሚከተል ይቀርባል። ኢን ሰኖስወር ሙስታንግ ኢን ኔፓል ባይ ሬስኪው ትሩፕስ ኤርሊየር ዲስ ሞርኒንግ ትላንትና ከተከሰተው የኔፓል አውሮፕላን አደጋ የ14 ሰዎች አስክሬን ተገኘ። ንብረትነቱ የግል አየር መንገድ የሆነው አነስተኛ የመንገዶች አውሮፕላን በትላንትናው ዕለት 22 ሰዎችን አሳፍሮ በመብረር ላይ ሳለ በተራራማዋ የኔፓል ቦታ የደረሰበት መጥፋቱ ይታወሳል። ባለስልጣናት እንደተናገሩት የአካባቢው ሰዎች እሳት ማየታቸውን ወደ ገለጹበት ቦታ የፍለጋ ቡድን ማሰማራታቸውን የገለጹ ሲሆን ዛሬ ረፋድ ላይ በወጣው የፍለጋ ሪፖርት መሰረት የ14 ሰዎች አስክሬን መገኘቱን ሮይተርስ ዘግቧል። የቀሪ ተሳፋሪዎችን አስክሬን በመፈለግ ላይ መሆናቸውን የተናገሩት ባለስልጣናቱ ተጨማሪ መረጃዎችን በቀጣይ እንደሚሰጡ ማክለዋል። የኔፓል ቴሌቪዥን በሊያንኩ ኮህል አካባቢ ያሉ ሰዎችን ጠቅሶ እንደዘገበው ቲቤቲን በሚያዋስነው የሂማሊያ ተራራ ስር ኤርክራፍቷ በእሳት ስትያያዝ አይተናል ማለታቸው ይታወሳል። ዲሃቪላንድ ካናዳ ዲኤች C6300 ጠዊነ ኦተር ለ20 ደቂቃ ለበረራ የተነሳ ቢሆንም ለማረፍ 5 ደቂቃ ሲቀረው ከመቆጣጠሪያ ጣቢያው ጋር ያለው ግንኙነት እንደተቋረጠ ቁጥጥሩን የሚያደርገው የታራ አየር ኩባንያ ተናግሯል። 4 ህንዳውያንን፣ 2 ጀርመናውያንን እና 16 የኔፓል ዜጎችን አሳፍሮ ነበር ያለው አየር መንገዱ በረራው ከኔፓል ዋና ከተማ ካትማንዱ ከተማ በምስራቅ በኩል 125 ኪሎ ሜትር ርቀት ላይ ወደምትገኘው የቱሪስት መዳረሻዋ ፓካራ ከተማ ነበር። በፈረንጆቹ 1992 167 ሰዎችን አሳፍሮ ሲበር የነበረው የፓኪስታን ዓለም አቀፍ አውሮፕላን ካትማንዱ ለማረፍ ትንሽ ሲቀረው ከተራራ ጋር ተጋጭቶ ሁሉም ተሳፋሪዎች መሞታቸው ይታወሳል። ስለተከታተላችሁን በማመስገን ከድሬዳዋ ቴሌቪዥን ለሰዓቱ ያዝናቸውን ዜናዎች በዚህ ፈጸምን። ቀሪ ዝግጅቶች እንድትከታተሉ ጋበዝኩ። መልካም ጊዜ። ጤና ይስጥልኝ።